ሰላም ነው ወይ? ያው በዓል እየደረሰ ነው። እንግዲህ ፋሲካ የረመዳን ኢድም እየደረሰ ነው። በእንደዚህ አይነት ጊዜ የመጠያየቅ እድል ከተገኘ መልካም ስለሆነ ነው ዛሬ የማዕድ ማጋራት ፕሮግራም በዚህ ስፍራ ማድረግ የፈለግነው። ስለመጣችሁና የሐሳባችን ተጋሪ ተካፋይ ስለሆናችሁ እጅግ አድርጌ አመሰግናለሁ። በአንድ ወቅት አንድ እናትና አባት የሌለው ልጅ ትምህርት ቤት የቀን ስራ እየሰራ ሲማር በሆነ ወቅት ስራ አጥቶ የሚበላው አጥቶ እየተቸገረ ትምህርት ቤት እየደረሰ ይመጣል እና ከቀናት በአንዱ ቀን ቁርስም ምሳም ሳይበላ በጣም ተርቦ አንድ ሻል ያለ ቤት ያገኝና አንኳክቶ እባካችሁን ውሃ ስጡኝ ይላል። በጣም እርቦታል፣ ደክሞታል። ያንን እለት ሲንኳኳ የከፈተችው ልጁ እንደተራበ እንደደከመ ስላየች የጠየቃት ውሃ ቢሆንም በትልቅ ዕቃ በትልቅ ብርጭቆ ወተት ሞልታ አመጣችለት። ልጁ ከጠጣ በኋላ የሚያስከፍልም ከሆነ በኋላ ሊደራደር በጣም ስለራበው ወተቱን ተቀብሎ ጭልጥ አድርጎ ከጠጣና ፋታ ካገኘ በኋላ ስንት ነው የሚከፈለው አላት። የሚከፈል ነገር ግን የለውም። ልጅቱም መቸገሩን አይታ ግድ የለም መልካም ቀን ይሁንልህ ብላ ሸኘችው እና ከብዙ ዓመታት በኋላ አንዲት ልጅ በካንሰር በሽታ ታማ ሕክምና ትሄድና እጅግ ውስብስብ የሕክምና ጥበብና ጊዜ የሚጠይቅ በሽታ ስለነበረ ረዘም ላለ ጊዜ ትሞታለች አትርፍም ከተባለች በኋላ በብዙ የሐኪሞች ጥረትና ልፋት ትድናለች። ከዳነች በኋላ ጭንቀት ይገባታል። በውጭ ሀገር እንደምታውቁት ለሕክምና የሚከፈለው ክፍያ ከፍ ያለ ስለሆነ እሷ ያላት ኢንሹራንስ ያንን የወጣውን ወጪ መመለስ የማይችል ከሆነ የአባት እናቴን የወረስኩትን ሀብት ቤት ያሸጠኛል ትጨነቃለች እና የመክፈያው ፖስታ ይላክላታል። በጭንቀት ስንት ብር ይሆን የመጣብኝ ብላ እያሰበች ፖስታውን ስትከፍት በአንድ ብርጭቆ ወተት ሂሳቡ ተከፍሎልሻል ይላል። ያኔ በልጅነት አንድ ብርጭቆ ያጠጣችው ሰው ዶክተር ሆኖ ሐኪም ሆኖ በሚያክማት ጊዜ ያ የረሃቡ ቀን የችግሩ ቀን ታውሶት በአንዲት ብርጭቆ ወተት ያን ሁሉ የሕክምና ወጪ ሸፈንላት። ልጅቱ የዛን ቀን ስትዘራው አንድ ቀን ሰው ሆኖ ሕይወቴን የሚታደግና እዳዬን የሚጋራ ሰው ነው ብላ አስባም ባይሆን መልካምነት ስለሚያተርፍ መልካምነት ጊዜ ጠብቆ ስለሚከፍል ሁላችንም ካለን ተካፍለን በሰላምና በደስታ በዓሉን እንድናሳልፍ ዛሬ እድል ገጥሟችሁ ከኛ ጋር የመጣችሁ እናትና አባቶች እንዲሁ እናንተም ቡና ስታፈሉ ጎረቤቶቻችሁን ሳትዘነጉ አብራችሁ በዓሉን ተሳልፉ አደራ እያልኩ መልካም በዓል ይሁንልን። መስጠት ለራስ ነው። ሰው የዘራውን ያጭዳል። ባካፈልነው ልክ ዛሬ ባናየውም ነገ በልጆቻችን እናገኘዋለን። ዛሬ የተቸገረ ነገ መርዳት ይችላል። ዛሬ የተቸገረ ነገ ሕይወት መታደግ ይችላል። ይህንን አምነን መላው የኢትዮጵያ ሕዝብ ብዙ ያለን መሆን አይጠበቅብንም። ካለን ጥቂት እያካፈል ብዙዎችን ማጽናናት፣ ብዙዎችን ጓዳ ማበስ ብንችል መጪው በዓል ኢዱም ፋሲካውም እጅግ ያማረ ብዙዎች በደስታ የሚያሳልፉትና አንድ ቀን ደግሞ በዘራነው ልክ የምናጭደው ይሆናል። ሰላም ይብዛልን፣ ፍቅር ይብዛልን፣ መካፈል ይብዛልን። አይዟችሁ፣ መጪው ጊዜ ብሩህ ነው። መልካም በዓል። አመሰግናለሁ። ለትላንት አጥቢያ ሌሊቱን አንድ ጦ ሆነ ገልብጦ ነው ሄደው መኪናው። ቅድም ያልከኝ አስራ ምናምን ቅድም ያልኩ መኪና ኬላ እንዳይዘው ሌሊት ክፍት ነው አሉ። ኬላ እንዳይዘው እነሱ አማራጭ መንገድ ተጠቅመው በዚህ በአዋሽ አሻግረውታል። በአፋር ክልል የኛን ክልል ቆርጦ ማለት ነው። ስለዚህ ሆነ አንተ ሰው ገልብጠዋል። ምን እንዲያደርጉ መኪናው
አሁን ሲሄድ ባዶ ነው። አንድ ሰው ሁለት ሰው ነው ያለበት። እሺ አሁን ሲመለስ? ስለዚህ ሲመለስ አይደለም በቃ ሄደ ገባ ኦሮሞ ክልል ገባ ሄደ አንጥፎ ለትላንት አጥቢያ አንጥፎ ኦነግ ገልብጧል ነው የሚባል። የሄደው እነሱን ለማምጣት ነው ማለት ነው። አንጥፎ ገልብጧል ሸዋሮ ቢጦርነቱ በዛ ግን ትረዳኝ። ኦኬ በጣም ይገርማል። ስንት መኪና ነው አልከኝ? 14 ቅጥቅጥ የህዝብ መኪና። ስለዚህ እነሱ ናቸው አሁን ዛሬ ተኩስ የገጠሙ? እነሱ ናቸው በቃ ትላንት ተገለበጡ ማምሻ ጀመሩ። ያው አሁን ሸዋሮቢት ያው ትላንትና በሌላ በኩል በሞላሌ በኩል ነበር ዛሬ እንደነ ጭራ ከባድ መሳሪያ ነው አሉ የሚተኮሱ። ክላሽ ምናምን አይደለም ያሳፍራል። እና እንዴት አይነት መንግስት እንደሚያስተዳድረን እኛም ጨነቀን። ወይ ወደ እነሱ ብንሆን አይምሩን። በሸዋሮቢ ዙሪያ ተጨማሪ መረጃ ከመሽ ደርሶናል። ከትላንት 10 ተኩል ጀምሮ በሰሜን ሸዋ ዞን ሸዋሮቢትና አካባቢው ላይ ጦርነት የከፈተው ኦነግ ሸኔ ዛሬም በከባድ መሳሪያ በመታገዝ ውጊያውን እንደቀጠለ ታውቋል። ሚያዝያ 10 2014 ዓ.ም ምረት ከጠዋት ጀምሮ እስከ ቀኑ 9 ሰዓት ከ20 ጦርነቱ በጀግሎ በሚባል ተራራ ላይ እንደነበረ ታውቋል። አሁን ከሰዓት ደግሞ ጽሁፉን የጻፈው ልጅ አቶ ደርቦ እንደሚገልጸው ማለት ነው ጀጀባ ላይ ሆነው ወደ ዙጢና ወደ ሸዋሮቢት ከተማ ከባድ መሳሪያ እየተኮሱ ከባድ ውጊያ እየተደረገ ነው። የዙጢ ሆስፒታልም በቁስለኛ ሞልቶ ወደ ሾላ ሜዳና ወደ ደብረሲና ሆስፒታል እየሄዱ ነው። በተመሳሳይ በከባድ መሳሪያ እየታገዘ የሚዋጋው ሸኔ በፋኖ ጥቃት እየተደረሰበት እንደሆነና እየተረፈረፈ እንደሆነ አቶ ደርበው አመሸ ጽፈዋል። የሚገርመው ግን ከትናንት ጀምሮ እስካሁን ድረስ አንድም የመከላከያ ሰራዊት ወደ አካባቢው አልገባም። በዚህ ምክንያት እንግዲህ ሰላማዊው ነዋሪ የሸዋሮቢት እና አካባቢው ሰላማዊ ነዋሪ ወደ ደብረ ሲና እየጎረፈ ይገኛል። ወደ ደብረ ብርሃን የሚችለውም ወደ አዲስ አበባ። ምክንያቱም ያው ካለው ጦርነት ለማመለጥ ማለት ነው። መንግስት እንግዲህ በዙሪያው ምንም ያለው ነገር የለም። ህዝቡ እንግዲህ ከሸዋሮቢት እየተሰደደ ነው። ጦርነቱ በዚህ መልኩ ተፋፍሞ በከባድ መሳሪያ ጭምር ቀጥሏል። ተጨማሪ መረጃዎች ሲኖሩን የምናደርሳችሁ ይሆናል። ሰሞኑን ከወትሮ ለየት ያለ ነገር እያስተናገደው የሚገኘው በቀበና አዲስ አበባ የሚገኘው የሩሲያ ኤምባሲ ብዙ ነገር እየተባለ ነው። ብዙ ነገርም እየተጻፈበት ይገኛል። እንደሚታወቀው ሩሲያ በአሁን ሰዓት ጦርነት ላይ ትገኛለች። በዛ ምክንያት እንግዲህ ብዙ ኢትዮጵያውያን ድጋፋቸውን ሲያሳዩ ታይተዋል። ሰሞኑን እንግዲህ በኤምባሲው በር ላይ የታየው ነገር ይሄንን የሚያመለክት ነው። ኢትዮጵያውያን እንግዲህ ዶክመንታቸውን ይዘው በዚህ መልኩ ተሰልፈው እየተመዘገቡ እንደሆነ ታውቋል። ወደ 2000 አካባቢ ኢትዮጵያውያን እንደተመዘገቡ ታውቋል። በጉዳዩ ዙሪያ ላይ የሩሲያ ኤምባሲ በኢትዮጵያ እንደዚሁም የዩክሬን ኤምባሲ በኢትዮጵያ አስተያየታቸውን ሰጥተዋል። የሩሲያ ኤምባሲ ምንድነው ያለው? ድጋፍ እንጂ ማንኛውንም ሰው ለጦርነት እየመለመለን አይደለም ሲል አስተባብሏል። እንደዚሁም የዩክሬን ኤምባሲ በኢትዮጵያ ደግሞ ይሄ ነገር በጣም እውነት ከሆነ እጅግ የሚያሳዝን ነው፣ የእኛን የዩክሬን ህዝብንም የኢትዮጵያን ህዝብም የሚጎዳ ነው በማለት አስተያየቱን ሰጥቷል። እንግዲህ ሰሞኑን ይሄ ሰልፍ በሰፊው በዛ ጋር ሲታለፍ እየታየ ይገኛል። ምንድን ነው እውነቱ የሚለውን ነገር እንግዲህ የተረጋገጠ ነገር የለም። ኤምባሲው እየመዘገብኩ አይደለም ይላል። ነገር ግን ትላልቅ ሰልፎች እየታዩ ነው ምስሉ ላይ እንደምታዩት። እንግዲህ ብዙ ኢትዮጵያውያን ወደዛ ለመዝመት እንደውም አንዳንድ ሰዎች ስራ አጥነት በሰፊው ስላለ የኑሮ ውድነቱ ስላለ ያው በዚህ መንገድ ከሀገር ለመውጣትም የሚደረግ ነገር ነው የሚልም ጭምጭምታ ወሬዎች አሉ። ኤምባሲ ጉዳዩን አስተባብሏል። በፍጹም እየመለመልኩ አይደለም ብሏል። ያው ድጋፋቸውን ለማሳየት የመጡ ነው በማለት ነው ያጣጣለው።
ወሬውን ተጨማሪ መረጃዎች ሲኖሩን እንግዲህ በጉዳዩ ዙሪያ ይዘን የምንቀርብ ይሆናል። የኑሮ ውድነቱ ያላመጣብን ጣጣ የለም። እንደምታውቁት በተለይ ባለፉት ሁለት ወራቶች የጨመረው አጨማመር በኢትዮጵያ ታሪክ ታይቶ አይታወቅም። ይሄም ጨማሩ በተለያዩ ነገሮች ላይ ያየን ነበር። በተለይ በዘይት ላይ ይሄን ነገር ተገንዘበን ነበር። አሁን ግን ወደ ቁም እንስሳቶች ዞሯል። በጣም የሚገራርሙ ዜናዎች እየሰማን እንገኛለን። መጪውን የፋሲካ በዓል አስመልክቶ ገበያ ላይ ይወጡ የሚገኙ የቁም እንስሳት ዋጋ እጅግ አስገርሟል። በኢትዮጵያም ታይቶ የማይታወቅ አዲስ ሪከርድ ሰብሯል። በዚህ ምስሉ ላይ የምታዩት በሬ እንግዲህ እስከ 200 ሺህ ብር እንደተሸጠ ታውቋል። እጅግ አነጋጋሪ ነው። እንደዚሁም እዚህ ላይ የሚታየው ልበል ፍየል እስከ 40 ሺህ ብር እንደተሸጠ ነው የሰማ ነው። እንደዚሁም ይሄ ባለቀንዳም በግ ወደ 28 ሺህ ብር እንደተሸጠ ነው የሰማ ነው። ዶሮ እንግዲህ ትልቅ ዶሮ በአዲስ አበባ እስከ 1 ሺህ ብር የተሸጠ ይገኛል። ነገር ግን አቨሬጅ ዋጋው አሁን የሰማ ነው በቅዳሜና በእሁድ ወደ 650 750 ድረስ ዶሮዎች ይገኛሉ። ለማንኛውም ያው በጣም በሚገርም ሁኔታ የኢንፍሌሽኑ ጉዳይ እዚህ ደርሷል። ኢትዮጵያውያን በጣም በቅርብ ጊዜ ስጋ የማይበሉበት ወይ ደግሞ አቅማቸው ችሎ የማይገዛበት ጊዜ በጣም በጣም አጭር ጊዜ ነው ብዬ ነው የማምነው። አሁን እንግዲህ በሬው የዚህን ያህል ከጨመረ በየስጋ ቤቱ ኪሎ በኪሎ ምን ያህል ሊሆን እንደሚችል መገመት ትችላላችሁ። ከዚህ በፊት የነበረው 800-900 ብር እንደዚሁም ሆኖ ህዝቡ ከብዶታል። ነገር ግን አሁን ደግሞ ሌላ ጭማሪ ሲመጣ ምን አይነት ነገር ይፈጥራል የሚለውን እንግዲህ አብረን እናየዋለን። ለማንኛውም ሀገሪቷ በኑሮ ውድነት እጅጉን አብዳለች። ከዚሁ ከኑሮ ውድነት ሳንወጣ ወደ መቀሌ እንውሰዳችሁ። ትግራይ ላይ እንግዲህ ባለው ጦርነት ምክንያት የነዳጅ እጥረት አጋጥሟል። ያው ኢትዮጵያ ውስጥ አለ፣ የቤንዚን እጥረት አለ። ነገር ግን የትግራይ ደግሞ እጅግ የከፋ ሆኗል። በዚህ ምክንያት እንግዲህ ባጃጆች፣ ታክሲዎች ነዳጅ ለማግኘት ስለተቸገሩ ወይ ደግሞ በሊትር የሚሸጠው ነዳጅ ከፍተኛ ስለሆነባቸው በትላልቅ የትግራይ ከተሞች የፈረስ ጋሪዎች ማየት እየተለመደ መጥቷል። እዚህ ምስሉ ላይ የምታዩት እንግዲህ በትግራይ መቀሌ በዚህ መልኩ ህብረተሰቡ እየተገለገለ ይገኛል። ችግር ብዙ ነገር ስለሚያስተምር ሰው ሲቸገር ያው ኢኖቬቲቭ ይሆናል፣ ያለውን አማራጭ ይጠቀማል። በዚህም ምክንያት እንግዲህ ችግር ብልሃትን ያስተምራል እንደሚሉ አባቶቻችን፣ የትግራይ ህዝብም በዚህ መልኩ እንግዲህ ትራንስፖርቱን እየተጠቀመ ይገኛል። ፍጹም የሚያሳዝን ነገር ነው። ያን የመሰለ ከተማ በዚህ መልኩ መውረዱ ያው እኔ አሁን ለትግራይ የሆነው ነገር ዝም ብላችሁ ብትመለከቱ ዞሮ ዞሮ በሌላ ኢትዮጵያ ክፍል መሆኑ አይቀርም። ለምን ከዛሬ አንድ ዓመት በፊት በእነሱ ስንስቅ በኑሮ ውድነቱ በተለያዩ ነገሮች፣ አሁን በየቦታው ያ ነገር ተሰራይቶ እኛም ያው እየተሸማቀቅ እንገኛለን። ማን ያቀል ነገ ደግሞ እኛም ነዳጅ ቤንዚናትን ጋር የምንጠቀምበት ጊዜ ይመጣል። ስለዚህ የሀገራችን ሁኔታ በተለይ የኑሮ ውድነትና ሰላም ማጣቱ ተባብሶ ቀጥሏል። እንግዲህ የተለያዩ መረጃዎችን አድርሰናችኋል። ለዛሬ እንግዲህ እነዚህ ነበሩ የያዝንላችሁ ያዘጋጀንላችሁ። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ እኛ ቤተሰብ ይሁኑ። ሸዋሮቢትን አስመልክተን እንግዲህ እየተከታተልን የተለያዩ መረጃዎች በተከታታይ የምናደርስ ይሆናል። እየጠበቃችሁ ተከታተሉን። ሀገራችን ኢትዮጵያን ሰላም ያደርግልን። ኢትዮጵያችን ለሁላችን በሰላም ለዘላለም ትኑርልን።